ስሜ አንዱ አለም ደሴ ይባላሉ። የባዳኒ ቀበሌ የሰብል ልማት ባለሙያ ነኝ። ዛሬ የምንማማረው ሙሉ ፓኬጅ ወይም በምክር ሀሳቡ ተጠቅሞ በተዘራው ፒኤች 61 በቆሎ ሰብል ላይ ዩሪያ ወይም ማፋፊያ የጎንዮሽ አጨማመርን ከአርሶ አደር ደሴ ወሌ ዛሬ ስለምንጨምር ተሞክሮን በጋራ እንመልከት። ሰላም ናችሁ ጋሽ ደሴ? ሰላም ነው። እንዴት ነህ? ሰላም ነው። ስራ አሪፍ ነው? አሪፍ ነው፣ አሪፍ ነው። ዛሬ የመጣሁት ያው በቀጠሯችን መሰረት በቆሎ ላይ ዩሪያ አጨማመር ከዚህ በፊት ያለን ተሞክሮ ሌሎቹ አርሶ አደር ለማስተማር ዝግጁ ነህ? አዎ፣ ፈቃደኛ ነኝ። ያው ዩሪያ የጎንዮሽ አጨማመር ነው ዛሬ ያው እንትን የምንለው። አዎ፣ የመጀመሪያ ዩሪያ ለመጨመር መጀመሪያ ላይ ማሳ መጽዳት አለበት። እኔም ይሁን እንደምታየው አጽድቻለሁኝ። ለምን ቢባል አረም ዩሪያን የመሻመት ባህሪ ስላለው አረምን ለማጥፋት የግድ ያው ጽዱ አድርገናል። አዎ፣ አንተ እንዳልከው ማሳውም ጸድቷል፣ ጸድቶ እያየሁት ነው። ከጸዳ በኋላ ግን ዩሪያ ቢደረግ ከተዘራ በቆሎ ከስንተኛ ቀኑ ጀምሮ ነው? አዎ፣ ዩሪያ መጨመር ያለበት ከ35-40 ቀን ነው። የተዘራበት ዘመን ግንቦት 16 ነው። አሁን ያለነ ግን ሰኔ 24 ቀን ላይ ነው። ዩሪያም እየጨመርን ነው። ዩሪያ ከ35-40 ቀን የምናደርግበት ምክንያት በቆሎ ምን ሊያዝ ሁለት ሊያዝ ሶስት ሊያዝ ብሎ የሚወስንበት ስለሆነ እኛም ወሳኝ ሰዓት ነበረ። ሰፊ ምርት የምናገኝበት ጊዜና ሰዓት ስለሆነ እንዳያልፍብን በዚያን ሰዓት ነው ዩሪያ እያደረግን ያለ ነው። አንተ እንዳልከው ከ35-40 ቀን ዩሪያ የሚደረግበት ዋናው ምክንያት ምንድን ነው? በዚህን ሰዓት በቆሎ አንድ ሊያዝ ሁለት ሊያዝ ሶስት ሊያዝ ብሎ ሽጉጥ የሚወስንበት ጊዜ ነው። እንደገና ደግሞ በዚህን ሰዓት በቆሎ የዩሪያ ማዳበሪያ ወይም የናይትሮጂን ማዳበሪያ በዋናነት የሚፈልግበት ጊዜ ስለሆነ ከ35-40 ቀን ሁሉም አርሶ አደር በቆሎ ከዘራ በኋላ ዩሪያ መጨመር አለበት። አሁን ደግሞ ዩሪያን ለመጨመር የሚያስፈልጉ ግብዓቶችን ብናይ አሁን የሚያስፈልገን ምንድን ነው? የሰው ጉልበት መቆፈሪያና ዩሪያ ስለሆነ የዩሪያ መጠን ያው እንደምናየው የሚያስፈልገው የዩሪያ መጠን ለሄክታር 2 ኩንታል ነው። እኔ ግን 2 ቃዳናት ያለች 1 ኩንታል ዩሪያ እየተጠቀምሁ ነው። ስለዚህ 1 ቃዳ ወይም 0.25 ሄክታር ያለው አርሶ አደር 50 ኪሎ ግራም ወይም ግማሽ ኩንታል ይጠቀማል ማለት ነው? አዎ፣ እንደየ ማሳው መጠን ያው ይጠቀማል። የዩሪያ መጠን የሚያስፈልገው በሁለት በቆሎዎች መሀል አንዳንድ የሀይላንድ ፊያ ድርበብ ነው። እሺ። አዎ፣ አንተ እንዳልከው የሀይላንዷ ድርበብ ዩሪያ ማለት 7.2 ግራም ማለት ናት። አዎ። አሁን ወደ ዩሪያ አጨማመር ነው የምንሄደው። የዩሪያ አጨማመር ደግሞ አንድ ሰው እየቆፈረ አንዱ እያደረገ አንዱ እያዳፈነ ነው። ስለዚህ ያው ዩሪያ ለማድረግ ከሁለቱ በቆሎች መካከል 1 መዳፍ ራቅ ብለን፣ ስለዚህ 1 መዳፍ ማለት 10 ሴንቲሜትር ማለት ነው። ጥልቀቱስ? አዎ፣ ጥልቀቱ ያው እስከዚህ ነው። እስከ እሱ ማለት ከ7-10 ሴንቲሜትር ማለት ነው። አዎ። ዩሪያ ለመጨመር መጀመሪያ የሚያስፈልገው ምንድን ነው? ያው በበቆሎና በበቆሎ መካከል ላይ ያለን ነገር መቆፈር ነው። እዚያ አንዳንድ መዳፍ ራቅ ብሎ ከበቆሎ ስር እንዳይደርስ። አንድ መዳፍ ማለት 10 ሴንቲሜትር ማለት ነው። አንድ መዳፍ ማለት 10 ሴንቲሜትር ማለት ነው። 10 ሴንቲሜትር ራቅ ብሎ ያው እየቆፈሩ መጨመር ነው ከበቆሎና ከበቆሎ መሀል። ጥልቀት? አዎ፣ ትክክል። አዎ፣ አሁን እንግዲህ ዩሪያ አደራረጉን ላሳያችሁ። አሪፍ ነው በጣም እንትን ብሎ ነበር። ያው ዩሪያ አደራረግ ላይ ሆነን ነው አሁን አሁን ያው ዩሪያ መጀመሪያ ቆፍሮ መጨረሻ ላይ እየጨመሩ መሄድ ነው። ምን ያህል ነው ከአንዷ ጉድጓድ ላይ የምታደርግበት? በሀይላንድ ፊያ ድርበብ ነው የምናደርግ። በሀይላንድ ፊያ ድርበብ ማለት 7.2 ግራም ማለት ነው? አዎ። እሺ፣ በጣም አሪፍ። ዩሪያውን ካደረከው በኋላ ደግሞ አፈር ይለብሳል ማለት ነው? አዎ፣ አዎ፣ አፈር ይለብሳል። አሁን አፈር የሚያለብሷሉ ማለት ነው? አዎ፣ አፈር እያለበሱ ነው። አዎ፣
ታቁም ተልቶሎ በሉና ናቁመሽ ዝናብ ሳይመጣን እንጨ እሺ ያው ዝናብ ይመጣል ወቅቱም ጋራ አስቸጋሪ ነው አይዟቸው ልጆች ተልቶሎ በሉና ያው አለ ዝናብ እንድነት ዩራን ከጎኑ ምን ጨምረው ለምንድን ተቀመታ እንዲል ነው ያው ለበቆሎ ፍሪ ያያዝና ሽጉጣ ያያዝ እንዲያመቸው ነው የሚደረግ ነው አዎ እሱም ግንዱም በጣም ይመቸዋል ይወፍራል ይጨምራል በዚያ ቁጥር እየጨመረ ያያዙ ሁለትም ሶስትም ያያዘበት ምይዝበት አጋጣሚ አለ ለዚያ ነው የሚጨመር ስለዚህ ይራነ በቆሎ ለምን ጨምሮ ምርትና ምርታማነት ለማሳደግ ነው ማለት ነው አዎ አሁን ያው ዩሪያ ለማድረግ እኛ ከበቆሎ 1 ሴንቲሜትር ራቅ አርገንና ጥልቀቱ ዩሪያውን እንዳይተንብን ገባን ቆፍረን ማድረግ ነው አንዶቹ ባጋጣሚ የቆመንጨት ያሾሉና ዝምሎ ጥልቀቱን ባልጠበቀ እንትን ያረጉ ይሄዳሉ ግን እሱ ስተት እንደሆነ ወስደናል በዚህ መንገድ ነው ማድረግ ያለብን እንደልኩ አንዳንዶቹ አፈርታውጡ ዝም ብሎ ዩሪያን ጨምሩበትና ደግሞ ከበቆሎዎች ከሁለቱ በቆሎዎች 10 ሴንቲሜትር ሳይረቁ ዩሪያን ይጨምሩ አሳደሩት ያሉ። ስለዚህ ከዚህ በኋላ ሁሉም አርሶ አደር ዩሪያን በሚጨምርበት ጊዜ በደንብ በመቆፈር እየቆፈረ ከ7 እስከ 10 ሴንቲሜትር ጥልቀት አፈር በማልበስ ሁሉም አርሶ አደር ዩሪያን መጨመር አለበት ማለት ነው። አዎ ጥንቃቄ ያስፈልጋል። አሁን ላይ ያው ዩሪያን እናደርግ ከበቆሎና ከበቆሎ ማከል የተወሰነ ሴንቲሜትር ራቅ ብለን ዩሪያው እንዳይተንብን ጥልቀቱን 10 ሴንቲሜትር ገባርገን ቆፍረን ነው ማድረግ ያለብን ስለዚህ ያው አንዳንዶቹ ደግሞ ዝም ብለው ተግላላ የቆመንጨት ብቻ ሹሎ ያደርጉ ገበሮችም አሉ እነሱንም ጥንቃቄ መስጠትና ያው ለማስተማር አስበናል በጣም አሪፍ እንደገና ደግሞ አንዳንዶቹ ከቆፈሩ በኋላ ዩሪያውን ሳይለብሱ የሚሄዱ አርሶ አደሮችም አሉ። አዎ እሱ በጣም ስተት ነው ይተናል ዩሪያው። በጣም አሪፍ። እሺ ጋሽ ደሴ በጣም ጥሩ። የበቆሎ ዩሪያ አጨማመርን ከመጀመሪያው እስከ መጨረሻው እስከ ጥንቃቄው ድረስ በትክክል አሳይተናል። አሁን ለሌሎቹ አርሶ አደሮች የምታስተላልፈው መልእክት ካለ ልቀበል። አዎ አሁን ለአርሶ አደሩ ማስተላልፈው መልእክት ዩሪያ ጨማመር ላይ ነው ዩሪያ ጨማመር በወቅቱ እንዲጨመርና ወቅቱ ጊዜው እንዳያልፍበት ከማዳፈንም ላይ ቢቀር ያው ትነት ስላለው እንዳይተን ወዲያው አድርገው ወዲያው አዳፍነው እንዲሄዱ ነው ማስተላለፍ እንፈልገው መልእክት እሺ ጋሽ ደሴ የዩሪያን አጨማመር ከመጀመሪያው እስከ መጨረሻው በትክክል በተግባር ሰርታ ሳይተኛል ይዚህ መስዋዕት አድርገ ሰርተ ስላሳየኝ በጣም አመሰግናለሁ ቻው ቻው በርታ አመሰግናለሁ እሺ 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 አልጨመለ ይሯን ለመጨመር አራት ዋና ዋና የተግበራ ነጥቦች አሉ። አንደኛውና የመጀመሪያው የተግበራ ነጥብ ይሯን ከመጨመራችን በፊት ማሳም ማጽራት ብቻ ነው። ሁለተኛው የተግበራ ነጥብ ደግሞ በቆሎ ከተዘራ ከ35 እስከ 40 ቀን ውስጥ ይሯ መጨመር አለበት። ሶስተኛው የተግበራ ነጥብ ደግሞ የዩሪያ መጠን ነው። የዩሪያ መጠን ማለት ለአንድ ሄክታር 2 ኩንታል እንደማሳችን ልዩነት የሚለያይ ቢሆንም ለምሳሌ ላን ቀዳሚውን ከሆነ 50 ኪሎ ግራም ወይም ግማሽ ኩንታል መጠቀም። አራተኛውና የመጨረሻው የተግበራ ነጥብ ደግሞ ከሁለቱ በቆሎዎች መካከል 10 ሴንቲሜትር በመራቅ ከ7 እስከ 10 ሴንቲሜትር ጥልቀት በመቆፈር በሃይላንድ ድርበ ወይም 7.2 ግራም ዩሪያ መጨመርና ቶልቶሎ ተከታትሎ አፈሩን ማልበስ። በመጨረሻ የማስተላልፈው መልእክት ለሁሉም አርሶ አደሮች እነዚህን የተጠቀሱትን አራት ዋና ዋና የተግበራ ነጥቦች ተጠቅሞ ሁሉም አርሶ አደር ችግር በሚያጋጥመው ጊዜ የግብርና ባለሙያን በማነጋገር ወይም ደግሞ በ8028 ነጻ የስልክ መስመር በመደወል ማንኛውንም የግብርና መረጃ ማግኘት ይችላል አመሰግናለሁ።